ይሁሉ ግርግር ዱባውጥ ላለመብላት ለምንድን ነው ግን ሁላችንም በጋራ ዱባን እየጠላን በቋንጣ የሚታወቀው ማሚ ምግብ ቤት በጾም ጊዜያት እኔ ጋር የሚገርም ዱባውጥ አለ ብላ እንደዚህ ዱባን ያለ ምክንያት የምንጠላ ሰዎችን እያገተች እያስቀመሰች ነው ብዙ ዱባ የሚጠሉ ሰዎች የማሚን ዱባውጥ ከቀመሱ በኋላ አደገኛ ዱባ አፍቃሪ እንደሆኑ ሰምቻለሁ እስኪኛንም ሐሳብ ካስቀየረን እንሞክረው አንድ ስፔሻል ዱባውጥ አንድ ፈውስ ጎመን ክትፎና ሲማሮ ጎመን አዘናል ስፔሻል ዱባው አብሮ ተልበት ይመጣል ዱባውጥ እንደዚህ ጣፍጡን በልተን አናቅ በተለይ ከልበቱ ጋር ያለው ጣም ይለያል የምር ያበደ ነው በመጨረሻም ስለ ዱባ የገባኝ አንድ ነገር ዋናው ጉዳይ አሰራሩ ነው ዋጋው 140 ብር ነው ይሄኛው ደግሞ ፈውስ አንዳንዶች ሐኪም ይሉታል ሱፍ በተልባ ፍትፍት ሲሆን ቀዝቀዝ ያደርጋል ለአንድ ሰው በቂ ነው ጎመን ክትፎም ከፈለጋችሁ በቆጮ ወይም በእንጀራ መብላት ትችላላችሁ ዱባን ተሸልመን ስለ ዱባ ጥቅም ተመክረን ተሸኝተናል መቼም ይሄን ቪዲዮ እናቶች ሲያዩት ደስ ይላቸዋል ፍት ለዱባ ብለናል ማሚ ምግብ ቤት የሚገኘው 5 ኪሎ ከቤተ ክህነት ፊት ለፊት ወይም ከንጉሴ ክትፎ አጠገብ ነው ሞክሩት ትወዱታላችሁ